በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ የቅዱስ ሲኖዶስ አባላት፣ የተከበራችሁ የዚህ ጉባኤ አባላት ሁሉ፣ የሰንበት ትምህርት ቤት ማጠራጃ መምሪያ አባላትና ዋናው ሰብሳቢ መምህር እንቆ ባህሪ፣ እንደዚሁም ከተለያዩ አካባቢዎች ከሩቅም ከቅርብም የመጣችሁት ሁሉ እንኳን በደህና መጣችሁ። እንኳንም ለዚህ ለአስረኛው ዓመት የአጠቃላይ የሰንበት ትምህርት ቤት ማደራጀ መምሪያ ጉባኤ በሰላም አደረሰን አደረሳችሁ። እንግዲህ የእግዚአብሔር ቅዱስ ፈቃድ ሆኖ ዓመታዊ የስብሰባ ተግባራችሁን ለመፈጸም የመጣችሁት ወገኖቻችን ሁሉ የተሰበሰባችሁት ወገኖች ሁሉ እግዚአብሔር አምላክ በረድኤቱ እንኳንም በደህና መጣችሁ፣ እንኳንም ደግሞ በረድኤቱ በቸርነቱ ይጠብቃችሁ። እግዚአብሔር አምላክ ሀገራችንን የሰላም የፍቅር የአንድነት ሀገር እንዲያደርግልን ቤተ ክርስቲያናችንን ሀገራችንን ሃይማኖታችንንም እንዲጠብቅልን የዘወትር ጸሎታችንም ምኞታችንም ነው እና ሁላችሁም ከያላችሁበት መጥታችሁ ይህንን የሰንበት ትምህርት ቤት ማደራጅ መምሪያን ለማጠናከር እና ከፍተኛ የሆነውን ኃላፊነት ለመወጣት ስላበቃችሁ እናንተም አሁን ደግሜ እንኳን ደስ ያላችሁ እላለሁ። የሰንበት ትምህርት ቤት ወጣት ልጆቻችን ያው ለቤተ ክርስቲያናችን አለኝታዎች ናችሁ። ቤተ ክርስቲያናችን በሕግም በስርዓትም ሕግን ስርዓትም ደንግጋ ለእናንተ የሰጠቻችሁ እንድትጠብቋት እንድትንከባከቧት፣ እንደዚሁም ሕዝበ ክርስቲያንን ሃይማኖታቸውን እንዲጠብቁ በምግባር በሃይማኖት ጸንተው እንዲኖሩ ለእግዚአብሔር መንግስት እንዲበቁ ለማድረግም ኃላፊነት ስላለባችሁ ይህንን ኃላፊነታችሁን እንድትወጡ ቤተ ክርስቲያን አደራ ትላቸዋለች። ማይረሩሰ ብዙኅ የሚለው የቅዱስ ሉቃስ ወንጌል ላይ ያለው ማይረሩሰ ብዙኅ ወገባሩ ኅዳጥ የተባለው ነገር ሁሉ ያው በተግባር እንድንፈጽም ሳሉ ለማይረር ከወይስ ከመይወስ ገባረ ለማይረሩ ለመከሩ ሰራተኛ እንዲጨምር ባለቤቱን ጠይቁት ሰራተኛ እንዲጨምር ለመከሩ ለመኸሩ ወይም ለማይረሩ ሰራተኛ እንዲጠብቅ ለምኑታል። እኛም እግዚአብሔርን የምንለምነው በየአመቱም በየእለቱም በየሰዓቱም የምንለምነው ቤተ ክርስቲያናችንን እንዲያጸናልን ሃይማኖታችንን እንዲያጸናልን ምእመናን እንዲያበዛልን ፍጹም ጤነኛ የሆነ ሰላማዊ የሆነ የሰንበት ትምህርት ቤት ወጣቶች ማህበር እንዲሆንልን እንዲያደርግልን እግዚአብሔርን እንለምነው። እኛ በየጊዜው እንለምነዋለን፣ አሁንም እንለምነው። ስለ ሰላም፣ ስለ ፍቅር፣ ስለ አንድነት የማስተማር የመምከር የማስተባበርም ኃላፊነት አለብን አለባችሁ እና ያለውን ችግር ሁሉ ማስወገድ የምንችለው በጸሎት በአምልኮት እግዚአብሔርን በመማጸን ምእመናንን በማስተማር በመምከር በማስተማር በማስተባበር ሃይማኖታቸውን ጠብቀው ምግባር በምግባር በሃይማኖት ተወስነው በመልካም ስነ ምግባር ጸንተው እንዲኖሩ በማድረግ ነው እንግዲህ ያለውን ችግር ማስወገድ የምንችለው። ቤተ ክርስቲያን ሌላ ተግባር የላትም። ወንጌልን ማስተማር፣ ቅዱስ መጽሐፍን ማስተማር፣ መምከር እና ማበረታታት ነው እና ይህን ተግባራችንን መፈጸም ግዴታ አለብን። እኛ ይኸው ብቻ ነው ከኛ የሚጠበቀው። በሃይማኖት ጸንተን ወደ እግዚአብሔር እንድንጮህ፣ እንድንጸልይ፣ እንድንለምን
ያለውን ችግር ሁሉ አስወግድልን ብለን ሀገራችንን ሰላም አድርግልን ብለን እንዲሁም ለኛ ለራሳችን ደግሞ አንድነታችንና ፍቅራችንን ጠብቅልን አስጠብቅልን ብለን የመጸለይ ድርሻ ነው ያለንኛ ኃላፊነታችን ይሆብ ነው እና ሁላችንም በእያለንበት ለቤተ ክርስቲያናችን ህልውና ለሃይማኖታችን ጽናት ለምእመናን ብዛት ሁሉ ጊዜ መስራት እንዳለብን ነው የምመክረው የምነግራችሁ የምመክራችሁ ይህንን ነው ከኛ የሚጠበቀው እና ይህ ተግባር ደግሞ ከሁሉ የበለጠ ቀላልም አይደለም ያው ሁሮ መሃሩ ሰኩሉ አጽናፈ ዓለም እኔ ከእናንተ ጋራ ሁሉ ጊዜ ከእናንተ ጋራ አለሁ እና ወደ ዓለም ሁሉ ሄዳችሁ ምእመናንን መከሩ አጥምቁ አስተምሩ መከሩ አስተምሩ እኔ የነገርኳችሁን ወይም ያስተማርኳችሁን ሁሉ አስተምሯቸው መከሯቸው ወደ ክርስትና ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መልሷቸው ነው የጌታችን የኢየሱስ ክርስቶስ ትእዛዝና ትእዛዙን መፈጸም አለብን ኃላፊነታችንን መወጣት አለብን ስለ ሀገራችን ማሰብ አለብን ስለ ሃይማኖታችን ማሰብ አለብን እና ይሄን ሁሉ ኃላፊነት ከእናንተ ይጠበቃልና በሀገሪቱ በመላ ሀገሪቱ ያሉትን የሰንበት ትምህርት ቤት ወጣቶች በእያሉበት ሁሉ ጸንተው በርትተው ኃላፊነታቸውን እንዲወጡ ከዚሁ ከመምሪያው ምክርና ትምህርት መተላለፍ አለበት ለሁሉም መተላለፍ አለበት በየጊዜው እና ይሄን እነሱም ደግሞ ይሄን ተከትለው ደግሞ በእያሉበት ጠንክረው እንዲያስተምሩ እነሱም ደግሞ ጸንተው እንዲኖሩ ነው እና ቤተክርስቲያናችን የምትፈልገው የምትጠብቀው እግዚአብሔር አምላካችን እንግዲህ ለዚሁ በዓል አመታዊ በዓል 10ኛ የሰንበት ትምህርት ቤት ማደራጃ መምሪያ ያዘጋጀውን በዓል የተባረከ የተቀደሰ ያድርግልን እናንተም ሁላችሁንም ከያላችሁበት መጣችሁ የዚህን በዓል ተሳታፊዎች ለመሆን ስላበቃችሁ እግዚአብሔር አምላካችን የተመሰገነ ይሁን እግዚአብሔር ይባርካችሁ ይቀድሳችሁ አሜን አለብኝ ነው ይቀርታ እግዚአብሔር ይባርካችሁ